ጤናችሁ የተጠበቀ እንዲሆን ምኞቴ ከፍተኛ ነው። ዛሬ ለመጀመሪያ ጊዜ የተዘጋጀውን በሀገር ውስጥ ለጤና የሚያገለግሉ መድኃኒቶች ግብዓቶች ተመርተው ለእይታ የቀረቡትን ኢንዱስትሪዎች እና ምርቶች ለማየት እድል ስላገኘው እናንተንም እንዲህ ስላየኋችሁ የተሰማኝን ታላቅ ደስታ አስቀድሜ ልገልጽ እወዳለሁ። ኤግዚቢሽን ማዕከል መጥተው ኢትዮጵያ ውስጥ የሚመረቱ መድኃኒቶችን ካዩ በከፍተኛ ደረጃ ተስፋ ይሰንቃሉ። ብዙ ሰው ኢትዮጵያ አምርታ ከ30 በላይ ሀገራት መድኃኒት ኤክስፖርት አድርጋለች ቢባል ማንም ሰው አያምንም። የሚያምነው መጥቶ ካየ በኋላ የሚደነግጡ አሉ። አሁን ስናገር ራሱ በጣም ኢምፕሬሲቭ ነገር ነው ዛሬ ያየነው። በግዢ ከምንጠቀምባቸው መድኃኒቶች 8% ብቻ ነበር በሀገር ውስጥ የምናመርተው። ዛሬ 36% ደርሰናል። ይሄ በጥቂት ዓመታት የመጣ ለውጥ ነው። ብንበረታ፣ እነዚህ ኢንዱስትሪዎች ብናግዝ ግን ለኛ ብቻ ሳይሆን ለውጭ ገበያም ከፍተኛ አቅም አላቸው። ናንት ግሪን ሌጋሲ በዚህ አመት የምንተክለውን ፕሪላውንች ፕሮግራም ነበረን። ማታ ግሪን ሌጋሲ ምግብ ነው፣ ግሪን ሌጋሲ መድኃኒት ነው፣ ግሪን ሌጋሲ ውበት ነው። በዚህ ሴክተር ያላችሁ ሰዎች ኢንዲጂኒየስ ፕላንቶችን በተለይ ለመድኃኒት ጥቅም የሚሉ ፕላንቶችን በስፋት መትከል አለብን። ብዙዎቹ ምርቶች ቅድም ያየኋቸው ከየጫካው ቅጠል ቅርፊት እየለቀሙ መድኃኒት የሚያመርቱ ናቸው። ለነሱ ሰፋ ያለ ፕላንቴሽን ያስፈልጋል። ብዙ ፕላንት ስንተክል ራሱ የተፈጥሮ ዑደቱ ጤና ከመስጠት ባሻገር መድኃኒት ካሰብንም ለማምረት ስለሚያግዝ ሁላችሁም መትከል እንዳትረሱ። ስትተክሉ ደግሞ ኢትዮጵያውያን አገር በቀል የሆኑ ፕላንቶች መትከል እንዳትረሱ። ከዚያም በተጨማሪ ለመድኃኒት ጥቅም እና አገልግሎት የሚውሉ ተክሎችን በተለየ ሁኔታ ደግሞ እንድንተክል አደራ ማለት እፈልጋለሁ። እንደ ኢትዮጵያ ያለ ሀገር ለረጅም ዘመናት የባህል መድኃኒት የመጠቀም የማምረት ልምድ ያለው ሀገር ትንሽ የሳይንሱ ነገር ቢታከልበት ሌሎችም ፍቱን መድኃኒት እንደሚሆን ጥርጥር የለውም። ይህን መንግስት ማገዝ አለበት፣ ማህበረሰቡ ማገዝ አለበት። ለራሱ ሲል 120 ሚሊዮን ህዝብ በወታደር ብቻ አንከላከለውም። ከክላሽና ከሚሳኤል ውጭ ወረርሽኝ መጥቶ ህዝባችን ሊያጠፋብን ይችላል። ለዚህ ኢንዱስትሪያል ፓርኮቻችን ክፍት ናቸው፣ በህብረት በትብብር ለሚሰሩ ኢትዮጵያውያን እና ከኢትዮጵያውያን ጋር ተባብሮ ለሚሰሩ የውጭ ዜጎች ሁሉ ክፍት ነው። መድኃኒት የማምረት የመድኃኒት መገልገያ መሳሪያዎች የማምረት ከፍተኛ ፍላጎት ኢትዮጵያ ውስጥ አለ ብቻ ሳይሆን አስቻይ ሁኔታ ማለት ነው። ባህላዊ መድኃኒት ኢትዮጵያ ውስጥ የሚያመርቱ ግለሰቦች፣ ቡድኖች ማናናቅ አያዋጣም፣ መደገፍ ነው የሚሻለው። ብዙ እውቀት ስላለ እኛ የምናወራውን ቋንቋ ስለማይናገሩ እኛ በምንገልጽበት መንገድ ስለማይገልጹ ብናራክሰው ስለምንጎዳ እሱን ብንደግፍ ይሻላል። የእነሱን ግብዓት ወስዶ ትንሽ ቀለም ቀባብቶ መልሶ በውድ ዋጋ የሚልክልንን እያደነቅን ዋናውን አገር በቀል እውቀት ከምናራክስ የሚጎለው ነገር ካለ ደግፈን ወደሚፈለገው ስታንዳርድ ብናመጣ ጠቃሚ ስለሚሆን ሀገር በቀል እውቀቶች፣ አቅሞች እና መድኃኒቶች መደገፍ የሁላችን ስራ እንዲሆን አደራ ማለት እፈልጋለሁ። እዚሁ
ክረምት ነው። መላው የኢትዮጵያ ህዝብ በተለይ አዲስ አበባ ነዋሪዎች ልጆቻቸው በስፋት እዚህ ቦታ አምጥተው ኤግዚቢሽን እንዲያሳዩአቸው አደራ ማለት ፈልጋለሁ። ብዙ ተማሪ ሲያይ አምሮ ይነቃል። ምን እንደሚፈልግ፣ ምን እንደሚያስብ፣ ወዴት እንደሚሄድ። ከዚህ ቀደም ይሄ ኤግዚቢሽን አልነበረም። ሰው በየፋክተሪው እየሄደ ልጆቹን ማሳየት ይቸገራል። ሰብሰብ ብሎ ሲመጣ መጠቀም አለብን። መጥቶ ከሚያዩ 1 ሚሊዮን ተማሪ 10 ሺህ 20 ሺህ ፈልጎና ፈቅዶ በዚህ መስክ ቢሰማራ ይሄን እያሰበ ቢማር ግቡን እያወቀ ቢማር ጤታማ ይሆናል። እና ተማሪዎችን ትምህርት ቤት ለመላክ ዩኒፎርም ለመግዛት ጧት ማታ ለማመላለስ መከራ ምን በላ ወላጆች፣ እንደዚህ አይነት ኤግዚቢሽን ሲመጣ መረባረብ ያስፈልጋል። በአንድ ቀን ኤግዚቢሽን የህይወት ስንቅ ሊገኝ ስለሚችል ይሄ ድል እንዳያመልጠን አደራ ማለት ፈልጋለሁ። አመሰግናለሁ።